የኢትዮጵያና የሳውድ አረቢያ የሁለትዮሽ ግንኙነት ዘመናትን ተሻግሯል ሀገራቱ በሃይማኖትና ባህል የተሳሰረ ባለብዙ ብዙ ዘርፍ ግንኙነት ያላቸው ስለመሆናቸውም ይነሳል በሳውድ አረቢያ የኢትዮጵያ አምባሳደር ሌንጮባቲ የሁለቱ ሀገራት ግንኙነት አንድ ጊዜ ሲጠናከር አንድ ጊዜ ደግሞ ሲላላ ቆይቶ አሁን ላይ ጠንካራ ግንኙነት ላይ መድረሱን ተናግረዋል ሀገራቱ ባለፉት አምስት አመታት በሰሯቸው የዲፕሎማሲ ስራዎች አማካኝነት የሀገራቱ ወዳጅነት ተጨባጭ ውጤት ማምጣት ችል ችሏል ሳውዲ አረቢያ ከግማሽ ሚሊዮን በላይ ለሚሆኑ ኢትዮጵያን ልዩ ልዩ የስራ እድል የፈጠረችውም በዚህ አምስት አመት ውስጥ መሆኑ ተነስቷል እንግዲህ አንዴ እየጠበቀ አንዴ እየላላ የነበረ ነው አሁን ከለውጡ ወዲህ ብዙ ትኩረት ሰተንበት በአንደኛ ደረጃ የምናየው ነው ጥሩ ውጤት አምጥቷል ማለት ነው በቅርቡ ወደ ግማሽ ሚሊዮን የሚሆን ኢትዮጵያ የስራ ስምሪት እድል ሰጥተዋል የስራ ስምሪት እንደ ድሮ የቤት ውስጥ ስራ ብቻ ሳይሆን የህክምና የፕላሚንግ የባምቧ ስራ የኤሌክትሪክ ስራ የናጢ ስራ ሾፌር ሼፍ ሀይ ለቨር ሬስቶራንት ሼፍ ማለት ነው ምግብ አብሳይ ሌላኛው ሀገራቱን ያስተሳሰራቸው የመዋለ ንዋይ ፍሰት መሆኑን ያነሱት አምባሳደሩ ሳውዲ ኢትዮጵያ የምትሰራቸውን ግዙፍ ፕሮጀክቶች በገንዘብ መደገፏን አንስተው ባለፉት አመታት በሀገሪቱ የሚከናወኑ መሰረተ ልማቶችን እንደምትደግፍም አንስተዋል ከዚህ ባለፈ ሀገሪቱ እንደ ጎረቤት ከምትቆጥራት አፍሪካ ጋር ያላትን ግንኙነት ለማጠናከር ልዩ ፍላጎት እንዳላት በተለይም ከኢትዮጵያ ጋር ባላት ግንኙነት ለኢትዮጵያ በኢነርጂ ነዳጅ በማቅረብ በጋራ ለመስራት መስማማታቸው አምባሳደር ሌንጮ ያነሳሉ ሳዲ ኢትዮጵያ ውስጥ ኢንቨስት ከሚያደረጉት ከነ ቻይና ከነ ህንድ ከነ ቱርክ ጋር አንዷ ነች ማለት ነው ያለውን ማጠናከል ሌላም ብዙ እንዲመጣ ነው ሌላው ሳዲ የኢትዮጵያን የእድገት ፕሮጀክቶች ልማት ፕሮጀክቶች ትደግፋለች የገጠር መንገዶች የውሃና የንጽና ፕሮጀክቶችንም ትደግፋለች አፍሪካ እንደ ጎረቤት ነው የሚያውት ና ሁሌ ነገሮችን ከጂኦፖለቲክስ ብቻ ሳይሆን ምን መደረግ አለበት ከሰውነት አንጻር ማለት ነው በዚህ ሁኔታ ነው ያለው ባይላተራሊ ብዙ ስራ እየሰራን ነው አሁን ትላንት እንዳየው ትልቅ ግዙፍ የሆነ ስምምነት እንደተደረገው ሳውዲ አረቢያ ለኢትዮጵያ የነዳጅ ምርት ለማቅረብ ነዳጅ ለማቅረብ በሌላ የኢነርጂ መስኮች አብረን ለመስራት ትልቅ ስምምነት ላይ ነው የተደረሰው ባለፉት አምስት አመታት በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ በተለያዩ ጉዳዮች ላይ ማሻሻያዎችን ሲያደርግ መቆየቱን የሚያነሱት አምባሳደሩ የሳውዲ ባለሀብቶች በኢትዮጵያ መዋለ ነዋያቸውን እንዲያፈሱ ማድረግ ቱሪስቶችን መሳብና መሰል ተግባራትን ማከናወን ላይ ኤምባሲው ትኩረት አድርጎ እየሰራ ነው ብለዋል የሚቀጥለው ትልቁ ፎከስ ኢንቨስተሮችን ባለሀብቶችን ወደ ኢትዮጵያ ማምጣት ነው ቱሪስቶችን ወደ ኢትዮጵያ ማምጣት ነው ኢትዮጵያ ውስጥ እንደምታየው ባለፈው አምስት ዓመት በጣም ትልቅ ይሄ እነዚህ ትልቅ መጠነ ሰፊ የቱሪስት መዳረሻዎች እየተሰሩ ነው ሪሶርቶች እየተሰሩ ናቸው እና የዚህ አገር ቱሪስቶች አውሮፓን ኤዥያን ትተው ወደ ኢትዮጵያ እያዩ ነው ኤምባሲ እየመጡ ነው ለኢንቨስትመንት እየመጡ ነው እነዚህ እነሱ ደግሞ በጣም ሀብታሞች ናቸው እኛን ሀገር ይወዱታል እኛ ምግብ ይወዳሉ እና ወይዘሮ ጥሩ ነው ቅርብ ነው እና ኢንቨስትመንት ና ቱሪዝም ላይ ነው የሚቀጥለው ጊዜ ንማተኩረው በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ የዜጎች ክብርን ማስጠበቅ ላይ በልዩ ትኩረት ሲሰራ መቆየቱን የሚያነሱት አምባሳደር ሌንጮ አገልግሎት አሰጣጥን ማዘመን ና ዲያስፖራውን ማደራጀት ላይ በትኩረት መስራቱን ተናግረዋል ሪፎርም ያደረግ ነው አገልግሎት ነው ዜጎች እንዳይጉላሉ ዜጎች እንደ ዜጋ መብታቸው ተከብሮ የብልጽግና አንዱ ትልቁ የውጭ ሀገር ፖሊሲ አንኳር አቅጣጫ የዜጎች ክብር ነው እና ዜጎች ወደ እኛ ኤምባሲ ሲመጡ በአፋጣኝ ሁኔታ ክብራቸው ተጠብቆ ምላሽ እንዲያገኙ ሌላ ኦፕሽን የለም ሱቅ አይደለም አንድ ልብስ ካልተመቸ ሌላ ሱቅ ሄደ ትገዛለ እንደዛ አይነት ኦፕሽን የለም ሰርቪስ ከኛ ማግኘት አለባቸው ግዴታ ነው ሰርብ መደረግ አለባቸው በዛ ስታንደርድ ነው የምንሰራው ጥሩ ውጤት ነው ያለው ጥሩ መናበብ ነው ያለው ከህዝቡም ጋር